እሺ እንኳን ደህና መጣችሁ ተማሪዎቻችን። ዛሬ ሶስተኛውን ቻፕተር ሞሽን ኢን ዋን ዳይሜንሽን የሚለውን ለማየት እንሞክራለን። ሞሽን ዋን ዳይሜንሽን ስንመለከት እዚህ ጋር ሞሽን ማለት ምን ማለት ነው የሚለውን ነገር ዲፋይን እናደርጋለን ማለት ነው። ከዛ በፊት ስለ ሞሽን የሚያጠናልን ሳይንስ ምንድነው የሚለውን ነገር እንመልከት። ስለ ሞሽን ብቻ የሚያጠናልን ሳይንስ ምን እንለዋለን? ካይነማቲክስ እንለዋለን ማለት ነው። ካይነማቲክስ ኦፍ ፓርቲክልስ ማለት ስለ ፓርቲክሎች እንቅስቃሴ ብቻ የሚያጠናልን ፊልድ ማለት ነው። እንቅስቃሴውን ምን እንደፈጠረው ሳይሆን ስለ እንቅስቃሴው ብቻ የሚያጠናልን ሳይንስ ካይነማቲክስ ኦፍ ፓርቲክልስ ብለን እንጠራዋለን። therefore ካይነማቲክስ ማለት or kinematics describes the motion of an object or objects without considering the cause of motion ማለት ነው። ስለዚህ the cause of motion is force ነው ሞሽንን የሚፈጥረው። ለፎርስ ሳይሆን አሁን እዚህ ጋር ስለ ሞሽን ብቻ ማለት ነው። ሞሽኑ ምን ፈጥረው የሚለው ነገር ሳይመለከት ስለ እንቅስቃሴው ብቻ የሚያጠናልን ፓርት ማለት ነው ካይነማቲክስ የምንለው። ሞሽንን ዲፋይን እናድርግ እስኪ። what is motion? ሞሽን ምን ማለት ነው የሚለውን ስንመለከት motion is a continuous change in position with respect to a reference point. ሞሽን ማለት አንድ ኦብጀክት ፖዚሽኑን ከሆነ ሪፈረንስ ፖይንት አንፃር የሚቀያየር ከሆነ through time ያ ኦብጀክት ምን አለው ማለት ነው ሞሽን አለው ብለን እንጠራዋለን ማለት ነው። ስለዚህ ሪፈረንስ ፖይንት ወይ ደግሞ ሪፈረንስ ፍሬም ምን ማለት ነው የሚለው ነገር ወደፊት እንመለከታለን። ሪፈረንስ ፖይንት ወይ ደግሞ ሪፈረንስ ፍሬም ማለት the point from which the motion of an object can be described። የሆነ ፖይንት ስለ እንቅስቃሴ የምንናገርበት የሆነ ፖይንት ላይ ቆመን ስለሌላ ነገር እንቅስቃሴ የምንናገርበት ፖይንት ምን እንለዋለን? ሪፈረንስ ፖይንት ወይ ደግሞ ሪፈረንስ ፍሬም ብለን እንጠራዋለን ማለት ነው። ስለዚህ ሞሽን is a continuous change in position with respect to a reference point። አንድ ኦብጀክት ፖዚሽኑን ከሆነ ሪፈረንስ ፖይንት አንፃር ኮንቲኒየስሊ የሚቀይር ከሆነ ያ ኦብጀክት እንቅስቃሴ አለው ብለን እንጠራለን ማለት ነው። ይሄንን በቀላል ኤግዛምፕል ለማየት let's consider a car moving with constant velocity v is equal to 40 km/h as shown below። አንድ መኪና አንድ ስኩል ባስ ለምሳሌ እንወስድና በ40 km/h ቢሄድ እዛ ውስጥ ባስ ውስጥ ያሉ ሰዎች አሉ፣ መሬት ላይ ደግሞ ሌላ ሰው አለ። ስለዚህ የአንድ ሰው ከባስ ውስጥ ወስደን የዛን ሰውዬ እንቅስቃሴ ከባስ ውስጥ አንፃር ወይም ደግሞ ከመሬት ላይ ካለው ሰውዬ አንፃር ምን ይመስላል የሚለውን እንመለከታለን። ለምሳሌ ያክል ሁለት ሰዎች አሉ ባስ ውስጥ። አንደኛው ለምሳሌ ድራይቨሩ ነው ብለን ብንወስድ፣ ሁለተኛው ደግሞ ተሳፋሪ ነው ብለን ብንወስድ፣ መጨረሻው ወንበር ላይ ነው ያለው፣ ድራይቨሩ ፊት ላይ ነው ያለው። በሁለቱ መካከል ያለው ዲስታንስ ኤስኤቢ ብለን እንጠራዋለን ማለት ነው። ሌላው ደግሞ መሬት ላይ ሌላ ሰው አለ፣ ሲ ቆሟል። ይሄ ሲ ደግሞ ከኤ በምን ያህል ርቀት ላይ ነው ያለው? ኤስኤሲ የሚባል ዲስታንስ ላይ ወይም የሚያክል ዲስታንስ ላይ ይርቃል ማለት ነው። ስለዚህ ባሱ ወደዛ ሲሄድ ለምሳሌ ከሆነ ታይም በኋላ ይሄ ባስ እዚህ ጋር ደረሰ ብለን እንውሰድ። ይሄ ባስ እዚህ ጋር ቢደርስ በኤ እና በቢ መካከል ያለው ዲስታንስ አይቀየርም። ለምን? ሹፌሩም እዛው ጋር ነው ያለው፣ ተሳፋሪውም ቁጭ ብሏል። በሁለቱ መካከል ያለው ዲስታንስ ተመሳሳይ ነው፣ ኮንስታንት ነው። እዚህም ጋር ያለ እዚህ መሃል ላይ ያለ እዚህም ጋር ሲደርስ አይቀየርም ማለት ነው። ስለዚህ ኤ ከቢ አንፃር ፖዚሽኑን ቀይሯል ብለን መናገር አንችልም። የኤ ፖዚሽን ከቢ አንፃር አልተቀየረም ማለት ነው። ከሲ አንፃር ደግሞ ስንወስድ በኤ እና በሲ መካከል ኢኒሻሊ ሲነሳ ባሱ ይሄን ያህል ዲስታንስ ነበረ። ባሱ ልክ እዚህ ጋር ሲደርስ በኤ እና በሲ መካከል ያለው ዲስታንስ ይሄን ያክል ሆነ ማለት ነው። ዲስታንሱ ጨምሯል ማለት ነው። ስለዚህ ኢኒሻሊ ኤ የነበረው ፖዚሽን እዚህ ጋር ነበረ። ከዚህ ምን ያህል ይርቃል? ይሄን ያህል ዲስታንስ ይርቅ ነበር። ፋይናሊ ባሱ እዚህ ጋር ሲደርስ ኤ ከሲ በምን ያህል ርቀት ላይ ነው የሚገኘው? ኤስኤሲ ብለን እንጠራዋለን ማለት ነው። ይሄን ኤስኤሲ ፕራይም እንበለው። that is the final distance። ስለዚህ ኤ ከሲ አንፃር እንቅስቃሴ አለው ብለን መናገር እንችላለን because motion is a continuous change in position ብለን ስለተናገርን A is not in motion with respect to B whereas A is in motion with respect to C። A ከቢ አንፃር እንቅስቃሴ የለውም but A ግን ከሲ አንፃር እንቅስቃሴ ላይ ነው ብለን መናገር እንችላለን ማለት ነው። ለምን? A ከሲ አንፃር ቦታው ምን እያደረገ ነው? እየቀየረ ነው። በኤ እና በሲ መካከል ያለው ዲስታንስ እየተቀየረ ስለሆነ እየጨመረ ስለሆነ A is in motion with respect to C ማለት ነው። ስለዚህ የአንድ ሰው ፍጥነት A is not in motion with respect to B
because the distance between A and B is constant throughout the time. throughout the time በA እና በB መካከል ያለው ዲስታንስ ኮንስታንት ነው፣ አይቀየርም ማለት ነው። ስለማይቀየር A ከB አንፃር እንቅስቃሴ የለውም ማለት ነው። A is not in motion with respect to B። ይሄ ማለት ምን ማለት ነው? that is the speed of A relative to B is equal to 0 ማለት ነው። ይሄ ማለት the speed of A relative to B ማለት ነው። whereas A is in motion with respect to C. whereas A is in motion with respect to C, and the speed of A relative to C ስንት ነው የሚመጣው ማለት ነው? that is equal to the speed of the car, which is equal to 40 km/h. ይሄ ማለት the speed of A relative to C. the speed of A relative to C 40 km/h። ለምን? A ከመኪናው ጋር አብሮ ስለሚሄድ የA ፍጥነት ከC አንፃር ስንት ነው? 40 km/h ማለት ነው። ስለዚህ ስናጠቃልለው ይሄንን since the speed of A relative to B የA ፍጥነት ከB አንፃር 0 ነው። የA ፍጥነት ከC አንፃር ግን ስንት ነው? 40 km/h። ለምንድን ነው ይሄ ልዩነት የመጣው? why is this difference? why is the speed of A differ? ለምንድን ነው የተለያየው? የA ፍጥነት ከC አንፃር 40 ነው፣ የA ፍጥነት ደግሞ ከB አንፃር 0 ነው። ለምንድን ነው ይሄ ልዩነት የመጣው የሚለውን ነገር ስንመለከት every motion is relative, no motion is absolute። ማንኛውም እንቅስቃሴ ምንድነው? አንጻራዊ ነው። ፍጹም የሆነ እንቅስቃሴ እንደሌለ የሚያሳየን ነው ማለት ነው። ስለዚህ the difference lies this difference tells us every motion is relative, no motion is absolute. every motion is relative, no motion is absolute። ምን ማለት ነው? የትኛውም አይነት እንቅስቃሴ አንጻራዊ ነው። ግን ፍጹም የሆነ እንቅስቃሴ ደግሞ እንደሌለ ያሳየናል ማለት ነው። ፍጹም የሆነ እንቅስቃሴ የለንም። ሁሉም እንቅስቃሴዎች ምንድናቸው? አንጻራዊ ናቸው ማለት ነው። ሁሉም እንቅስቃሴዎች አንጻራዊ ናቸው። ለዛም ነው የA ፍጥነት ከB አንፃር 0 ነው። የA ፍጥነት ግን ከC አንፃር ስንት ሆነ ማለት ነው? 40 km/h ማለት ነው። ስለዚህ ይሄ ልዩነት የመጣው ሁሉም ሞሽኖች ምን ስለሆኑ ማለት ነው? አንጻራዊ ነው። የት ጋር ሆነን ነው ስለ እንቅስቃሴ የምንናገረው? ሪፈረንስ ፖይንታችን ሲቀየር እንቅስቃሴውም ይቀየራል ማለት ነው። ሪፈረንስ ፖይንታችን ሲቀየር እንቅስቃሴውም ይቀየራል የሚለውን የሚያሳየን ይሆናል ማለት ነው። ኦኬ የሚቀጥለው ደግሞ ምንድነው? ስለ ሞሽን ይሄንን ካየን ሞሽን ማለት እንደሆነ ካየን ዲስፕሌስመንት፣ ቬሎሲቲ እና አክሰለሬሽን ኢን ዋን ዳይሜንሽን ምን ይመስላል የሚለውን እናያለን ማለት ነው። ፖዚሽን ማለት the location of an object with respect to a chosen reference point። ፖዚሽን ማለት የአንድ ኦብጀክት መገኛ ከሪፈረንስ ፖይንት አንፃር ወይም ደግሞ ከሆነ ሪፈረንስ ፖይንት አንፃር የአንድ ኦብጀክት መገኛ ምን ይባላል? ፖዚሽን ይባላል ማለት ነው።
we know position vector ይባላል ማለት ነው። position vector ማለት the location of an object with respect to a chosen or a specified reference frame or reference point. ይሄ chosen ይሄ position continuously with a chosen reference point የሚቀያየር ከሆነ ሞሽን አለ፣ ሞሽን ካለ ዲስፕሌስመንት አለ ማለት ነው። ስለዚህ ዲስፕሌስመንት ደግሞ ማለት ምን ማለት ነው? the change in position of an object with respect to a given reference point. ፖዚሽን ማለት የአንድ ኦብጀክት መገኛ ከሆነ ሪፈረንስ ፖይንት አንፃር የአንድ ኦብጀክት መገኛ ሲሆን ዲስፕሌስመንት ደግሞ ማለት የአንድ ኦብጀክት ፖዚሽን መቀያየር ዲስፕሌስመንት ብለን እንጠራዋለን ማለት ነው። ይሄንን አሁንም በኤግዛምፕል ብንመለከት ኮንሲደር a particle moving along the x axis አንድ ፓርቲክል ለምሳሌ ወደ x axis ብትሄድ እና ኢኒሻሊ ፓርቲክሏ የምትገኘው ለምሳሌ at xi ብትሆን ማለት ነው from the origin ይሄ ሪፈረንሳችን እዚህ ጋር ነው። ሪፈረንስ ፖይንታችን ወይም ደግሞ ሪፈረንስ ፖይንታችን ምንድነው? እዚህ ጋር ነው። this is reference point ከዚህ አንፃር ነው። ከዚህ አንፃር እቺን ፓርቲክል እንመለከታለን ማለት ነው። እቺ ፓርቲክል ኢኒሻሊ ከዚህ አንፃር xi ዲስታንስ ላይ ነው ያለችው። እቺ ኮኦርዲኔት xi ስለሆነች ማለት ነው። ከሆነ ጊዜ በኋላ ደግሞ እዚህ ጋር በትደርስ the final position of this particle is x final ስለዚህ ከኦሪጂኑ ምን ያህል ይርቃል ማለት ነው? ከሪፈረንሳችን x ፋይናል ይርቃል። ኢኒሻሊ x ኢኒሻል ነው፣ ፋይናሊ ደግሞ x ፋይናል ሆነ ማለት ነው። ስለዚህ ዲስፕሌስመንት ማለት ምን ማለት ነው የሚለውን ስንመለከት the displacement delta x እቺ ማለት ናት ፋይናል ፖዚሽን ሲቀነስ ኢኒሻል ፖዚሽን ማለት ነው። the displacement delta x of an object is its change in position and is given by delta x is equal to x final minus x ኢኒሻል ማለት ነው። x ፋይናል ማይነስ x ኢኒሻል ይሄ ምን ይባላል ማለት ነው? ዲስፕሌስመንት ይባላል ማለት ነው። ይሄ የመጀመሪያ ኢኩዌሽናችን ይሆን ማለት ነው። ስለዚህ the displacement of an object ምንድነው ማለት ነው? that is the difference between the final position and the initial position delta x is equal to x final minus x initial ይሆናል ማለት ነው። ኦኬ እዚህ ጋር ዲስፕሌስመንት እንደምታውቁት ዲስፕሌስመንት ምንድነው? ቬክተር ኳንቲቲ ነው። ቬክተር ኳንቲቲ ደግሞ ከሆነ ማግኒቲዩድም ዳይሬክሽንም አለው ማለት ነው። እዚህ ጋር ዳይሬክሽን ያልተጠቀምኩት ቀስት ያልተጠቀምኩት ለምንድነው? ኦሬዲ ስለሚታወቅ ነው። ፓርቲክሏ የምትሄደው ወደ ኤክስ አክሲስ ስለሆነ የፓርቲክሏ እንቅስቃሴ ወደ አቅጣጫ እንደሆነ ይታወቃል ማለት ነው። ስለዚህ ዳይሬክሽን መጠቀም አይጠበቅብኝም ማለት ነው። ሞሽን ኢንቱ ዳይሜንሽን ላይ ስንገባ ያንን በደንብ በዳይሬክሽን እያየን እንመለከታለን ማለት ነው። ለዛ ነው እዚህ ጋር ዲስፕሌስመንት የሚለው ላይ ቀስት ያላስገባሁት ለዛ ነው። አቨሬጅ ቬሎሲቲም ጋር ስንመጣ ልክ እንደዛው ማለት ነው። አቨሬጅ ቬሎሲቲም ላይ ስንመጣ ቬሎሲቲ ቬክተር ኳንቲቲ ነው። ቬክተር ኳንቲቲ ደግሞ ከሆነ ማግኒቲዩድም ዳይሬክሽንም ስላለው ቀስት ያስፈልገው ነበር፣ ግን እዚህ ጋር ኦሬዲ ስለሚታወቅ ዳይሬክሽን ኦፍ ሞሽኑ ቀስት አላስቀመጥኩበትም ማለት ነው። ዳይሬክሽኑ ይታወቃል ማለት ነው። ስለዚህ አቨሬጅ ቬሎሲቲ እንዴት ነው ዲፋይን የሚደረገው? አቨሬጅ ቬሎሲቲ is defined as the time rate of change of displacement ወይም ደግሞ ምን ማለት ነው? or it is displacement divided by time. Mathematically the average ማለት ምን ማለት ነው? displacement delta s ወደ x axis ስለሆነ x ማድረግ አይጠበቅብኝም። delta x divided by delta t ይሆናል ማለት ነው። delta x divided by delta t but delta x ማለት ከኢኩዌሽኑ እንደምናየው delta x ማለት ፋይናል ፖዚሽን ማይነስ ኢኒሻል ፖዚሽን ስለሆነ delta x በሚለው ቦታ ላይ ይሄንን ባስገባ x ፋይናል ማይነስ x ኢኒሻል for xi ማለት ነው። x ኢኒሻል የሚለውን xi ልበለው divided by delta t or t final minus t initial ብዬ
ማስቀመጥ እችላለሁ ማለት ነው። this is our second equation delta t የሚለው ምንድነው t final minus t initial የሚለውን ለማሳየት ማለት ነው። ስለዚህ average velocity by definition ምን ማለት ነው delta x divided by delta t x final minus x initial divided by t final minus t initial ይሄ average velocity ነው ማለት ነው። average speed ደግሞ ዲፋይን ስናደርግ average velocity እና average speed ይለያያሉ። speed ማለት ስኬላር ኳንቲቲ ነው ማግኒቲዩድ ብቻ የሚፈልግ ማለት ነው። velocity ደግሞ ሲሆን ቬክተር ኳንቲቲ ነው ሁለቱንም ይኖረዋል ማለት ነው ዳይሬክሽንም ማግኒቲዩድም። ስለዚህ average speed ደግሞ እንዴት ዲፋይን እናደርጋለን የሚለውን እንመልከት። average speed the average is defined as total distance per unit time, that is average speed is equal to total distance s ማለት ነው or x በለው in this case ወደ x axis ስለሆነ እንቅስቃሴው ማለት ነው ሲካፈል ለቶታል ታይም ኢንተርቫል ዴልታ ቲ ማለት ነው። ይሄ አቨሬጅ ስፒድን ያሳየናል ማለት ነው። ስለዚህ አቨሬጅ ስፒድ ዲፋይን የሚደረገው ቶታል ዲስታንስ ትራቨልድ ዲቫይድ ባይ ቶታል ታይም ቴከን ይሆናል ማለት ነው። ስለዚህ ልዩነታቸው ምንድነው? አቨሬጅ ቬሎሲቲ ሲሆን ማግኒቲዩድም ዳይሬክሽን ይኖረዋል ቬክተር ኳንቲቲ ነው። አቨሬጅ ስፒድ ሲሆን ግን ማግኒቲዩድ ብቻ ነው የሚኖረው። ስለዚህ ቶታል ዲስታንስ ትራቨልድ ዲቫይድ ባይ ቶታል ታይም ቴከን ይሆናል ማለት ነው። እሺ እንዳልኩት average velocity the time rate of change of displacement or total displacement divided by total time ነው። average speed ግን total distance divided by total time ነው። ሁለቱንም ስንመለከት average ስንፈልግ initial time initial position final time final position የሚያስፈልገን ማለት ነው። initial time initial position final time final position ማለት ነው። ስለዚህ ከaverage value ተነስተን overall motionን describe ማድረግ አንችልም። ደግሞ from average velocity and average speed overall motionኑ ይሄንን ነው ብለን ዲቴል የሆነ ኢንፎርሜሽን ማግኘት አንችልም ማለት ነው። ስለዚህ average speed and velocity average velocity and average speed cannot tell the detail information about the motion. ስለዚህ average velocity እና average speed ዲቴል የሆነ ኢንፎርሜሽን ሊነግሩን አይችሉም ማለት ነው። ዲቴል የሆነ ኢንፎርሜሽን ሊነግሩን አይችሉም። ኦን አቨሬጅ የተነሳበት ታይምን እናውቃለን፣ የደረሰበትን ታይም እናውቃለን፣ የተነሳበትን ፖዚሽን እናውቃለን፣ የደረሰበትን ፖዚሽን እናውቃለን። ስለዚህ አቨሬጅ ኦን አቨሬጅ መናገር እንችላለን። ግን በዛ መካከል ምን ያህል ስፒድ ይኖረው ይቆም አይቆም ምንም የምናውቀው ነገር የለም ማለት ነው። ዲቴል የሆነ ኢንፎርሜሽን አይኖርንም። ስለዚህ ምን ያስፈልገናል ማለት ነው? ኢንስታንታኒየስ ቬሎሲቲን ዲፋይን ማድረግ ያስፈልገናል ማለት ነው። ኢንስታንታኒየስ ቬሎሲቲ ማለት ቬሎሲቲ the velocity of an object as a function of time በእያንዳንዷ ታይም ኢንስታንት ቬሎሲቲው ምን ይመስላል የሚለውን የሚነግረን ነው ኢንስታንታኒየስ ቬሎሲቲ ማለት ነው። ስለዚህ thus we need to define instantaneous velocity. ስለዚህ instantaneous velocity ምን ማለት ነው የሚለውን እንመለከታለን ማለት ነው።
instantaneous velocity is defined as the velocity of an object or the time rate of change of displacement as delta t approaches to 0. ስለዚህ instantaneous velocity is defined as limit the time rate of change of displacement as delta t approaches to 0. That is instantaneous velocity or velocity as a function of time ማለት ነው is equal to limit as delta t tends to 0 approach 0 of delta x divided by delta t. This is by definition instantaneous velocity define የምናደርግበት ነው። Velocity at a particular instant of time is equal to limit as delta t approach 0 of delta x by delta t ይሆናል ማለት ነው and this is equal to limit as delta t approach 0 of delta x is x at t plus delta t minus x at t divided by delta t የሚለውን መውሰድ እንችላለን ማለት ነው and this is our fourth equation አራተኛ ኢኩዌሽናችን ይሄ ነው ማለት ነው። ይሄ እንዴት መጣ ለሚለው ለምሳሌ consider x versus t graph shown below graphical representation በሌላ ጊዜ እንመለከታለን ማለት ነው። ስለዚህ ይሄ ታይም አክሲሳችን ቢሆን ይሄ ደግሞ ኤክስ አክሲሳችን ቢሆን እና እንደዚህ አይነት እንትን ቢሆን ለምሳሌ እንደዚህ ቢሆን ኢኒሻሊ ለምሳሌ this is the initial time and this is the final time. When t is equal to t initial ታይማችን t initial ሲሆን ፖዚሽናችን ምንድነው የሚሆነው? ፖዚሽናችን x initial ይሆናል ማለት ነው። ታይማችን t final ሲሆን x አችን ምን ይሆናል ማለት ነው? x final ይሆናል ማለት ነው። this is x axis x final ይሆናል። x initial ማለት ምን ማለት ነው? x at t initial ማለት ነው። x final ደግሞ ማለት x at t final ማለት ነው። ስለዚህ ኢኒሻሊ ፓርቲክሏ እዚህ ጋር ነበረች ከሆነ ጊዜ በኋላ ደግሞ እዚህ ጋር ደረሰች ማለት ነው እቺ ፓርቲክል። ስለዚህ አቨሬጅ ስንፈልግ እንደም እዛ ጋር እንዳሳያችሁ አቨሬጅ ለመፈለግ ኢኒሻል ፖዚሽን እና ፋይናል ፖዚሽን ብቻ በቂ ነው ማለት ነው። ስለዚህ ይሄንን እነዚህ ሁለት ፖይንቶች ብናገናኛቸው ምን እናገኛለን ማለት ነው? ስትሬት ላይን እናገኛለን ማለት ነው። ስትሬት ላይን እናገኛለን። the slope of this straight line is የዚህ ላይን ስሎፕ ስንፈልግ ምን እናገኛለን ማለት ነው? ቬሎሲቲ አቨሬጅ ቬሎሲቲ እናገኛለን። ስለዚህ አቨሬጅ ቬሎሲቲ ማለት በዚህ ታይም እና በዚህ ታይም መካከል አቨሬጅ ቬሎሲቲውን ዲፋይን ማድረግ እንችላለን። ስለዚህ አቨሬጅ ቬሎሲቲው ምንድነው የሚሆነው ማለት ነው? እቺኛዋን ብንወስድ ለምሳሌ እቺ ከዚህ ያለችው ዴልታ ኤክስ ናት ኦር ቨርቲካል ኢንክሪዝ ዴልታ ኤክስ ናት። እቺኛዋ ደግሞ ከዚህ ያለችው ደግሞ ምንድናት? ሆሪዞንታል ኢንክሪዝ ዴልታ ቲ ናት። ለምን? ኢኒሻል ታይማችን እዚህ ጋር ናት፣ ፋይናል ታይማችን ደግሞ እዚህ ጋር ነው ያለው። ስለዚህ ከእቺን ለማግኘት ከዚህ ያለው ሲቀነስ ከዚህ ያለው ስለሚሆን ይሄ ማለት ዴልታ ቲ ነው የሚሆነው። ዴልታ ቲ ማለት ሆሪዞንታል ኢንክሪዛችን ሆሪዞንታሊ የጨመረው ኢንክሪመንቱ ምን ያህል ነው? ዴልታ ቲ ነው። ቨርቲካል ኢንክሪመንት ደግሞ ምንለው ከዚህ ወደዚህ ነው የጨመረው ይሄ ማለት ነው። ስለዚህ ከዚህ ወደዚህ ማለት ዴልታ ኤክስ ይሆናል። ኤክስ ፋይናል ማይነስ ኤክስ ኢኒሻል ማለት ነው። እዛ ጋር እንዳየነው እቺኛዋ ቨርቲካል ኢንክሪመንታችን ዴልታ ኤክስ ናት። ሆሪዞንታል ኢንክሪመንታችን ደግሞ ዴልታ ቲ ትሆናለች ማለት ነው። ናው ስሎፑ ምንድነው የሚመስለው የሚለውን እንመልከት እስኪ። ስሎፕ ማለት ምን ማለት ነው? ስሎፕ ማለት ባይ ዴፊኒሽን ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ ስለሚሆን ያንን እንመለከታለን። እሺ እንደነገርኳችሁ
ሆሪዞንታል ኢንክሪመንታችን ዴልታ ቲ ነው። ቨርቲካል ኢንክሪመንታችን ደግሞ ዴልታ ኤክስ ነው። ስሎፕ ማለት ምን ማለት ነው? ፍሮም ማትማቲክስ ስሎፕ ኦፍ ኤ ላይን ኢዝ ኢኳል ቱ ቨርቲካል ኢንክሪዝ ቪአይ ኦቨር ሆሪዞንታል ኢንክሪዝ ኤች አይ ይሄ ነው። ስለዚህ ስሎፓችን ቨርቲካል ኢንክሪዛችን የትኛው ነው? ይሄ ነው የሚሆነው ዴልታ ኤክስ ማለት ነው። ዴልታ ኤክስ ሆሪዞንታል ኢንክሪዛችን ዴልታ ቲ። ዴልታ ኤክስ ማለት ደግሞ ማለት ነው ኤክስ ፋይናል ማይነስ ኤክስ ኢኒሻል ኦር ኤክስ አይ